በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት ለማድረግ በነሐሴ ወር የሚነበብ የሊቀ መላኩ የቅዱስ ገብርኤል ድርሳኑን ማንበብ እንጀምራለን። የነሐሴ ድርሳን ገብርኤል አንድነቱ በሦስትነቱ በማይከፈል የማይከፈል ሦስትነቱ በአንድነቱ የማይጠቀለል ለመላእክት ምስጋናን፣ ለሰው ልጅ እህልን፣ ለአራዊት ስጋ፣ ለእንስሳት ሳር፣ ለአወፍትና ለትሎች ፍራፍሬና ቅጠላቅጠል የሚመገብ ከእኛ ዘንድ ምስጋና የሚገባው እኛን ከክፉ ነገር ሁሉ እንዲያድነን ልመናችንን የምናቀርብለት እንዲሁ እሱም ቸርነቱን የሚልክልን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምነን በነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎትና በረከቱ ከአገልጋይ ከስቅለት ስላሴ ከሀገራችን ኢትዮጵያ ከቅዱስ ቤተክርስቲያን ከመላ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም የካሮን ልጆች ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶች ኦሪት በፍጹም ልቡና በፍጹም ሐሳብ ሁሉ እግዚአብሔርን አምላክን ውደደው ብላ እንደተናገረች ፍጹም አንደጋጎች አምላካቸውን የሚፈሩና በፍጹም ልቡናቸው እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስ ውደድ እንዳለችና ጌታን በወንጌልን በእነዚህ ትእዛዛት ኦሪትና ነቢያት የጸኑ ናቸው እንዳለ ይህንኑ ትእዛዝ ተቀብለው ባልንጀራቸው እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ አልነበር ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤል ወገኖች ልጅ ያልወለደውን ብዙ ተባዙ ምድርን ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉ ነበርና በዚህም እያዘኑ ብዙ ዘመን ኖሩ። የሐና በእድሜዋ 60 ዓመት ደረሰ። ከዕለታት በአንድ ቀንም የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን፣ አንተ ልጅ ያልወለድህ ዘር የሌለህ መካን መስዋዕት ልታቀርብ አይገባህም አለው። ኢያቄምም ይህንን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ አይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመነመኑ ወደ በረሃ ገባ። ከዚያም እግዚአብሔርን የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ በማለት ቁርጥ ሀሳብ አደረገ። ሚስቱም እንደዚሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስ ለእግዚአብሔር ታመለክት ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበት ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭቡጭቡ እያሉ ሲጨዋወቱ አየችና፣ አቤቱ ፈጣሪ እነዚህ ፍጥረታት ባርከህ እንዲበዙ ያደረካቸው የኔንም ልመናዬን ስማ። አቤቱ እኔ ባሪያህ በምን እመሰላለሁ? በብቸኛው ወፍ ነውን? ለወፎች እንኳን ልጆች አላቸውና በእንስሳት ነውን? ወይስ መዛራየት የምመሰለው? ለእነሱም ደግሞ ልጅ አላቸው። እንዲሁም በምድር እንዳልመሰል ምድርን ፍሬ ትሰጣለች፣ እንግዲህ በምን እመሰላለሁ እያለች ታለቅስ ጀመር። በእንዲህ አይነት በአንቃዶ ልቡና በሰቅሌ ሕሊና እያለቀሰች ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና፣ እነሆ እግዚአብሔር ጸሎት ሰምቶሻልና ትጸንሻለሽ አላት። ጌታዬና አምላኬ ሆይ ልጅ ከሰጠኸኝስ ባለ የሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ብጽዕት ሰጥቻለሁ አለች። ከዚህ በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን ታዘጋጅተሽ ተመገቢ አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወዳለበት ሄዶ እግዚአብሔር ልመናን ተቀብሎሃል፣ ጸሎትንም ሰምቶሃል፣ ስለሆነም ሐና ሚስት ትጸንሳለች አለው። ኢያቄምም ይህን የምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መስዋዕት የማቀርብ 2 የበግ ጠቦቶች አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ተጠብቀው ነበርና ባየችው ጊዜ አንገቱን አቅፋ ይዛ እግዚአብሔር እንዳዘነልኝና ይቅር እንዳለኝ እንደዚሁም በታላቅ ቡራኬ እንደባረከኝ ያውቃሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ኢያቄምም ቤቱ ገብቶ የአንድ ቀን እረፍት ካደረገ በኋላ በማግስቱ ለመስዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደሱ ውስጥ ባለው አክሊለ መጽሔት ያንጸባርቃል ብሎ አሰበ። በመስዋዕቱ ላይ የሚቀመጥ መጽሔት አክሊል በቤተ እግዚአብሔር ውስጥ ስለነበረ ከእስራኤል ልጆች ወገን እያንዳንዱ የቁርባን መስዋዕት በሚያቀርብበት ጊዜ እግዚአብሔር መስዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔት አክሊሉ ላይ ያንጸባርቅ ነበርና
መስዋዕቱ ካልተቀበለለት ግን ፊቱ በመጽሔት አክሊል ውስጥ አይታይም። አሁን ግን ኢያቄም መስዋዕት ባቀረበ ጊዜ እንደ መስተዋት ታይታ ፊቱ በአክሊሉ ውስጥ ተቀርጾ አየውና እሱም እግዚአብሔር ይቅር እንዳለኝና ጸሎቴ እንደሰማኝ አወቅኩ፣ ልመናዬንም ተቀብሎ ልጅም እንደሰጠኝ ተረዳሁ አለ። ከዚህ በኋላ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም በዚሁ ጊዜ ጸነሰች። ከጸነሰችም ከስድስት ወር በኋላ ጊዜ መጽነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መካከል አንዲቱ አይነ ስውር ነበረችና መጽነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ አይኗ በረለላትና ብርሃን ለማየት በቃች። አይሁድ ግን ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማህፀኗ ዕውር ያበራች በወለደችማ ጊዜ ምን ታደርግ ታምራት ምን አይነት ታምራት ታደርግ ይሆን? እንግዲህ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊት በሆነም ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች እመቤታችን ማርያም ተወለደች። የእነዚህ ቅዱሳን ጸሎታቸውና በረከታቸው የብርሃን እናቱ የልጃቸውን አማላጅነት እንዲሁም የትጉሃን አለቃ የሚሆን የቅዱስ ገብርኤል ልመና ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ልመናው አማላጅነቱ ከአገልጋዮች ከመላ ሕዝበ ክርስቲያን ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ጋር ለዘላለሙ ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበረ። በአንድ ታላቅ የበዓል ቀን ቅዳሴ ሰርቶ በነበረበት ጊዜ ሕዝቡም ሁሉ ተሰብስቦ ሳለ የእግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልንም ክብር ያስረዳቸው ጀመር። በዚህ ጊዜ የሊቀ መላእክት ቅዱስ ገብርኤል ታላቅነት በሚያደንቁበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚያም በሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ውስጥ ባሉት ሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ስም ልዩ የሆነ ምስጋናን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶዎቹ መካከል ተጥሎ የነበረውን ድውይ ወይም ሽባ ሰው እየተመለከቱ ሳለ ከአምዱ ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በዚያችው ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔርን ያደረገውን ታምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አምስት አከበሩት። የዳነውን ሰውን በቅርብ ሆኖ ለማየትና ከምሰሶቹ ዘንድ ለመድረስ አንዱ በአንዱ ላይ እስኪወርቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑት። ለመላእክት አለቃ ለቅዱስ ገብርኤልም ታላቅ አክብሮትንም ሰጡት። እኛንም በጥምቀት የተወለድነውና ሁላችን ከሀገራችን ኢትዮጵያ ከመላ ሕዝበ ክርስቲያን ጋር በረከቱ ይጠብቃል ለዘላለሙ አሜን። ሶስተኛ ምዕራፍ ጸሎትና በረከቱ ከሀገራችን ኢትዮጵያ ከቅዱስ ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። ቆልቆልያኖስ የሚባል መኮንን አገረ ገዢ ሰማዕት ጢሞቴዎስን ለጣዖት እንዲሰርቅ ጠይቆት አልሰግድም ስላለው ሰውነቱን ድኝ ቀብተው በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩት አዘዘና እነሱም እንደታዘዙት አደረጉ። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራና ስቃይ በብርሃናዊ ክንፉ ከልሎ አዳነው። አማላጅነቱ ለሀገራችን ኢትዮጵያ ለቅድስት ቤተክርስቲያናችን ለመላ ሕዝበ ክርስቲያን ይደረግለት ለዘላለሙ አሜን። የሰማዕታት አክሊል የተቀዳጀ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ ያዳንከው ከልለ ክንፍህን ረዳ እሳት ሸምዝረዳ የተበደሉትን ቅዱስ ገብርኤል ሆይ ታምራትን የታወቀ ቸርነትን አደንቅ ዘንድ አድነኝ። በግፈኞች የተገፋ ሁኔን እድኔል ያውታይል አውካይል ተርጉታይል ጌል ውል ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በሊቀ መልአኩ በቅዱስ ገብርኤል ረዳትነትና አማላጅነት ሀገራችን ኢትዮጵያን ትንሣኤዋን አቅርብላት፣ መከራዋን አሳጥርላት፣
ህዝበ ክርስቲያኑንም ጠብቀው፣ ቅዱስ ቤተ ክርስቲያናችን አጽናን፣ በሃይማኖት አጽናን፣ የምሕረት የቸርነት ስራ ስራልን። ቅዱስ ገብርኤል፣ ቅዱስ ኢያቄምን ከአይበት ሰረጦች ከከበረች እመቤታችን ከተጸነሰችበት ከከበረች ዕለት ረድኤት በረከት ክፈለን፣ የቸርነት ስራ ስራልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን፣ ከክፉ ሁሉ አድነን። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። ያሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችን ያስተሰርይልን ዘንድ እግዚአብሔር ኃይል ታላቅ ነው ለዘላለም በእውነት። መንግሥተ ሥላሴ ዘላለም ናት።